የቨርጂኒያ ግዛት ፖሊስ አውሮፕላኑ የተከሰከሰበትን አካባቢ በእግሩ ያሰሱ የነፍስ አድን ሰራተኞች በህይወት ያገኙት አንድም ሰው አለመኖሩን ተናግረዋል ከቴነሲ ክፍለ ግዛት የተነሳው አውሮፕላን ወደ ደቡብ ምዕራብ አቅጣጫ ፊቱን አዙሮ ከመመለሱ በፊት ከታቀደለት የኒውዮርክ መዳረሻው ተቃርቦ እንደነበር ተመልግተዋል የፌዴራል አቪሽን አስተዳደር አውሮፕላኑ የተከሰከሰው ከዋሽንግተን 200 ኪሎ ሜትር ርቀት ላይ በደቡብ ምዕራብ ቨርጂኒያ በሞንቴብሎ አቅራቢያ መሆኑን አስታውቀዋል በቨርጂኒያ ዋና ከተማው አቅራቢያ በሚገኘው አካባቢ ሲበር የነበረውን አውሮፕላን ያሳድዱ የነበሩት ሁለቱ ተዋጊ ጀቶች እጅግ ከፍተኛ የኑ ድምፅ ሲያሰሙ እንደነበር ተነግረዋል ፌርፋክስ ስቴሽን እየተባለ በሚጠራው አካባቢ ሲያልፍ ይሰማ በነበረው ከፍተኛ የጀቶቹ ድምጽ በርግጎ የነቃውን ውሻ የሚያሳየው የቪዲዮ ምስል በማህበራዊ ሚዲያዎች ከተለቀቁትና እጅግ በርካታ ተመልካቾችን ከሳቡት አንደኛው መሆኑም ተመልክተዋል አውሮፕላኑ በአንኮር ሞተርስ ሜልቦርን ኮርፖሬሽን ስም የተመዘገበ መሆኑ ተዘግበዋል ዋሽንግተን ፖስት እና ኒውዮርክ ታይምስ የኮርፖሬሽኑ ባለቤት ጆን ሬምፐል አውሮፕላኑ የሳቸውን ሴት ልጅ የልጅ ልጅና ሞግዚቷን ጨምሮ አራት ሰዎችን አሳፍሮ ይጓዝ እንደነበር መናገራቸውን ዘግበዋል ዋይት ሀውስ በወቅቱ በአንድሮ አየር ኃይል ና ባህር ኃይል ጦር ሰፈር ጎልፍ ሲጫወቱ ለነበሩት ፕሬዚደንት ጆ ባይደን ስለ አደጋው ማብራሪያ የተሰጣቸው መሆኑን ጠቅሶ ጀቶቹ ያሰሙት ከፍተኛ ጩኸት በመጠኑም ቢሆን ከርቀት ሊሰማ እንደሚችል ገልጸዋል